ሰላም ሰላም፣ እንደምን አላችሁ? በዛሬው ዕለት በቀላሉ እንዴት ስፌት መማር እንችላለን የሚለውን ነገር በስፋት እናያለን ማለት ነው። በዚህ ቻናል ላይ በጣም በቀላል ዘዴ እንዴት ስፌት መማር እንደምችል፣ እንዴት ዲዛይኖች ማውጣት እንደምችል ትሬኒንጎችን መስጠት እንጀምራለን። ያው ቢዚ ስለነበርን ጠፍተን ቆይተናል። ዛሬ መተናል። በደንብ ተከታተሉን። ምንም ስፌት የማትችሉ በትንሽ ቀን ቢያንስ በአንድ ሳምንት ውስጥ በቀላሉ መማር ትችላላችሁ ማለት ነው እና ተከተሉ። የመጀመሪያው እንግዲህ ስፌት ለመማር ወይም የዲዛይን ነገሮችን ለመማር ፍላጎት ነው። ፍላጎት ካለን የምንፈልገው ግብ ላይ ለመድረስ በጣም ቀላል ነው ማለት ነው። ስለዚህ በመጀመሪያ ይሄን ነገር መስራት ኢንተረስት ወይም ፍላጎት አለኝ የሚለው ነገር ወሳኝ ነገር ነው ማለት ነው። ከዚህ ጋር እንደምታዩት እንግዲህ ዲዛይን በመጀመሪያ ሀሳብ አይዲያ ማመንጨት አለብን። የዲዛይኒንግ ፍቅር ካለን በቀላሉ መስራት እንችላለን ማለት ነው። ኢቨን ድሮይንግ ስዕል ባንችል እንኳ ሀሳቡ ካለን በቀላል ዘዴ ዲዛይኖችን መስራት እንችላለን ማለት ነው። ሁለተኛው የሚያስፈልገን እንግዲህ ስፌት ለመማር የስፌት ማሽን፣ ቤዚካሊ የስፌት ማሽን ነው። ስፌት ለመማር የስፌት ማሽን ሳይኖረን ስፌት መማር አንችልም። ስለዚህ የመጀመሪያው እና ዋናው መሰረታዊ ነገር የስፌት ማሽን ነው። የስፌት ማሽን መግዛት ይጠበቅብናል ማለት ነው። ሌላ ክር፣ መርፌ፣ እነዚህ ከስፌት ማሽን ጋር የሚገኙ ስለሆኑ አብሮ የሚመጣ ነገር ነው ማለት ነው። ሌላ በቀላሉ ለመማር የሚያስፈልገን ወረቀት የመለማመጃ ወረቀት አለ፣ የራሱን የቻለ እንደዚህ ድሮይንግ ያለበት ስዕል። እነዚህኑ ፔፐሮችን በራሳችን ማስመር እንችላለን፣ በኤፎር ፔፐር ላይ፣ በማንኛውም ልሙጥ ወረቀት ላይ፣ አሊያ ደግሞ መስመር ያለበት ማንኛውም ወረቀት መስመር ያለበት ወረቀት እሱ ያስፈልገናል ማለት ነው። ለመለማመድ ሜትር እና ጨርቅ፣ ይህም ያው ፊዚካሊ የሚያስፈልጉን ነገሮች ናቸው። ከዛ በመቀጠል የስፌት ማሽኑን ለመለማመድ ዝግጁ ማድረግ ይጠበቅብናል ማለት ነው። ልክ አዲስ ማሽን ገዝተን ካመጣን በኋላ ማሽኑን ገጣጥመን ለመለማመድ ዝግጁ ማድረግ ይጠበቅብናል። ስለዚህ ማሽኑ እንዴት መጠቀም እንዳለብን ቢከብደን እንኳ ማኑዋሉ ስላለ በማኑዋሉ በማየት መረዳት እንችላለን። አሊያም ደግሞ ዩቲዩብ ላይ በመሄድ የማሽኑ ስም በመጻፍ እንዴት ነው መገጣጠም ቢቻለው ወይ ኦፕሬት። ሌላ ሜቢ ማሽን የሌላችሁ ስፌት ማሽን ዋጋዎችን እዚህ ጋር በትንሹ እንዲሆን አስቀምጫለሁ። ከአማዞን ላይም ኦንላይን ላይ መግዛት ትችላላችሁ። በውጭ ዓለም ያላችሁ የኢትዮጵያ ያላችሁ ደግሞ የኢትዮጵያ መጠየቅ ትችላላችሁ ማለት ነው፣ ስንት እንደሆነ ዋጋውን እና እዚህ ጋር አሁን ከ49 ዶላር አለ እስከ 15 ብር 19 ብር እዚህ ጋር የምታያቸውን ትንሽ የቤት ማሽኖች ናቸው። እነዚህንም መጠቀም ትችላላችሁ ማለት ነው፣ እንደዚህ ለመለማመጃ ቤት ውስጥ። ሌላው የማሽን ክፍሎችን እንዴት እንደምታንቀሳቅሱ ሃይላይት ማወቅ አለባችሁ። ምክንያቱም ዝም ብላችሁ ማሽኑ እና ሄዳችሁ መቼም አናውቅም። ጀስት አንድ ሞባይል ከገዛችሁ በኋላ ሞባይሉ እንዴት እንደሚነካካ እና እንዴት እንደሚሰራ ቢያንስ ማወቅ አለባችሁ። ልክ እንደዛ ሁሉ ይህንን ማሽኑ ቤት ከመጣን በኋላ እንዴት እንደሚሰራ ሁሉን ነገር ማወቅ መቻል አለብን ማለት ነው። እዚህ ጋር እንደምታዩት የተለያየ አይነት የስፌ ማሽን አለ። እነዚህ የቤት ናቸው፣ ግን ይሄኛው የኖርማል ስፌት ነው። ይሄኛው የጥልፍ መጥረፊያ ነው። እዚህ ጋር ጥልፎች አሉ፣ ኮምፒውተራይዝ ነው፣ ታች ስክሪን ነው። ሁሉን ነገር እዚህ ጋር በመነካካት ጥልፍ መስራት ይችላል ማለት ነው። እዚህ ጫኩን አስገብተን ይሄኛው ደግሞ የኦቨርሎክ ይባላል፣ ወይም የዝግዛግ ልብሱ እንዳይበዘበዝ የሚያደርግ የሚዘመዝመው ማሽን ነው ማለት ነው። ስለዚህ እንዴት ነው የምንጀምረው ስፌት እንዴት ነው ፕራክቲስ የምናደርገው የሚለውን በመጀመሪያ ማሽኑ ጋር እንትን መርፌ እናስገባለን። እንደምታዩት ስለ መርፌውን አስገባ እዚህ ጋ ቡለን እዚህ ጋ ማጥበቅ ያለው ይሄ ቡለን እዚሁ ጋ ቡለን ማጥበቅ ነው። ከዛ መርፌውን ቀጥታ አስገባ ማለት ነው። ክሩን አየው አገባቡን እዚው ላይ ያለ አገባቡንም እንደዚው ታስገባላችሁ በቀላሉ ማለት ነው። ግን እዚህ ለመለማመድ በመጀመሪያ መርፌውን ያለ ክር ነው የምትጠቀሙት ማለት ነው። ጀስት እዚህ ጋ አሳያችኋለሁ። እዚህ ጋ እንደምታዩት ቡለኑ እናጠበቀች መርፌውን አስገብታ ይሄ እንደምታዩ ማለት ነው። ከዛ በኋላ ምንድን ነው የምታደርጉት? ልክ እንደዚህ ይሆናል። ክሩን ትበትሱታላችሁ። ስጋ ክሩ አያስፈልግም ለመለማመድ፣ በወረቀት ላይ ፕራክቲስ ለማድረግ ክሩ አያስፈልግም። ስለዚህ ክሩን ትበትሱታላችሁ ማለት ነው፣ ከእንትኑ ጋር ከማሽኑ ላይ። ስጋ እንደምታዩት ህፃና ምንድነው መጀመሪያ ማድረግ ያለባችሁ ለመለማመድ፣ እግራችሁን መርገጫው ላይ በማድረግ ፍጥነቱን መሞከር። የስፌ ማሽን የቤቷ የስፌ ማሽን
በእግር መንቀሳቀስ ትችላለች፣ በእጅ መንቀሳቀስ ትችላለች። በዚህ በኩል ስለማይታይ ነው እንጂ መርገጫ አላት እና በዛ በእጃችሁ መርገጥ ትችላላችሁ፣ በእግር መርገጥ ይቻላል ማለት ነው። ስለዚህ ስፒዱን በማሽኑን ለመንካት መርገጫውን በመርከጥ ማለት ነው ስፒዱን ፕራክቲስ ማድረግ አለባችሁ። እና እዚህ ጋር ልጅቷ እንደምታያት ፔፐር ላይ ነው ፕራክቲስ እያደረገች ያላቸው። ፔፐሮች መስመር ያላቸው ናቸው። እነዚህን መስመሮችን ቀስ እያደረጉ መውጋት መቻል ማለት ነው። ይሄ አንዱ የመጀመሪያ መለማመጃ ዘዴ ነው። ልክ እዚህ ጋር እንደምታዩት ይህን ፔፐሩን ፕሪንት ማድረግ ትችላላችሁ በኦንላይን ላይ፣ ወይም መስመር ያለው ወረቀትም ሊሆን ይችላል ቤታችሁ ካለ፣ አሊያም ደግሞ ማስመር ትችላላችሁ ማንኛውም ልሙጥ ወረቀት ላይ። ስለዚህ እዚህ ጋር ቀስ እያደረገችን ስትሬት ቀጥታ መውጋት ማለት ነው። ምንም መርፌው ላይ ክር ሳያስገባ ምን መርፌው መውጋት ረግጦ ማሽኑ። ስለዚህ እንደዚህ እያልን ከመነሻው እስከ መድረሻው ፕራክቲስ ማድረግ አለብን ማለት ነው። እስከ እንደምታዩት ልክ ከዚ ተነሳች ቀስ እያደረገኝ እንደዚህ ትመጣለች ማለት ነው። እያዞረች በዚህ ጋር ትመጣለች። እንደዚህ እያደረገች መጨረሻዋ እንደዚህ ታደርጋለች ማለት ነው። ስለዚህ እንደዚህ ያደርግ ልምድ ማድረግ አለብን ማለት ነው። በቀላል ለመመድ እስከ እንደምታዩት አሁን ይኸው አሰፋፏ እዚህ ጋር ዚግዛግ መጥቶባታል እና ጀስት እንዲህ ፕራክቲስ ብዙ ጊዜ እያደረግን ልምምድ እያደረግንበት ቁጥር ብዙ ነገሮች እንማራለን። ስፒዳችን በዛው ልክ እስከ እንደምታዩት እየተለማመደች ነው ማለት ነው። ይህም እንደምታዩት ክብ አለ፣ ስትሬት መስመር አለ፣ ከርብ አለ። እነዚህ ላይኖችን ቀጥታ በመርፌ እየወጋን ልምምድ ማድረግ በቀላሉ ቤታችን ውስጥ ያለምንም መምህር ነው። እስከምታዩቸው መስመሮች ናቸው። ኢንተርኔት ጋር ስዊንግ ማሽን ብላችሁ ሰርች ብታደረጉ ታገኙታላችሁ። እነዚህ መስመሮችን ፕሪንት ማድረግ ትችላላችሁ ማለት ነው። ከፈልጋችሁ ከዚህ ከስክሪንሾት አድርጋችሁ ፕሪንት ማድረግ ትችላላችሁ ለየብቻ። እነዚህ መስመሮችን ልክ ስትሬት መስፋት መቻል ፕራክቲስ ማድረግ የወቃ በመርፌ ማለት ነው። ከዚህም ከዚህ ስታርት ከዚህ እነሳለን እንዲንመጣለን። ልክ ልጅቷ ቅድም እንዳየ ነው ስትሰፋ ልክ በዚህ ማድረግ የሚቻለው። ሌላኛው መስመር እዚህ ጋር ያለ የተለያዩ መስመሮ ይህም ከዚህ ተነስተን እንደዚ ወደዚህ የምጣን ምን ለማመዳለን ማለት ነው። በቀላሉ ማለት ነው ይህም ከዚህ እንመጣለን እንዲንመጣለን እንዲንመጣለን እየመጣን አንድ ቦታ መጨረሻችን የሆነ ማለት እንደዚህ ያደረግን ልምምድ ማድረግ ወረቀቱ ላይ ልክ እነዚህ የምታያቸው ፕራክቲካል ወረቀቶች ናቸው። እነዚህም እንደዚው በቀስ እያደረግን ከቀጥታ መስመር ወደ ዝግዛግ ከዛ ወደዚ ወደ ከርብ እያል ልምምድ ማድረግ ከዛ በደንብ እየለመድ ስንሄድ ወደ ሰርክል እንደዚህ የተለያዩ ሾፖችን ዲዛይን እያደረግን መልመድ ማለት ነው። እዚህ ጋር አንድ ቪዲዮ አሳያቸዋለሁ። ልክ እንደዚህ እያደረግን ፕራክቲስ ማድረግ አለብን። ቀላሉ እንዴት እንደምንለምድ ነው አሁን የሚያሳየው። ልክ እንደዚህ እያለን ከለመድን በኋላ ምንድን ነው የምናደርገው? ሁለተኛ ጨርቅ እንቀዳለን ማለት ነው። ልክ እንደዚህ በፔፐሩ የሚያህል እንደዚህ ጨርቆችን አራት ማዕዘን የሆኑ ጨርቆችን የአቡጀዲ ጨርቅ ነው። እንደዚህ እኩል የሆኑ ጨርቆችን እንቀዳለን ማለት ነው። ከቀደን በኋላ ጨርቁ ላይ ስዕል እንደዚህ ዚግዛግ መስመሮችን የተለያዩ መስመሮችን እንሰራለን።
ከዛ ከሰራን በኋላ መርፌው ላይ ክር በማስገባት እንደገና በክር እዚህን መስፋት መስፋት ማለት ነው። ምንም አራድም ማለት ነው። እና በቀላሉ እንደዚህ መማር ትችላላችሁ። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።